እንኳን ደስ አላችሁ የJW ቴሌቪዥን ተከታታዮች በሙሉ። ከዚህ ቀደም የቻናላችንን የምስልና የድምጽ ጥራት ለማሳደግ ሲባል ከኤስዲ ወደ ኤችዲ ማሳደጋችን ይታወቃል። በዚህም ምክንያት ለሁሉም የJW ቻናል ተከታታዮች ማድረስ ስላልተቻለ ቀድሞ ወደ ነበረው ወደ ኤስዲ መመለሳችንን በጌታ ፍቅር እናሳውቃለን። ይኸውም ዩትልሳት 7 ዌስት frequency 10727 polarization vertical symbol rate 27500 JW Media Network.